ማካሄድ አትረፎታለሁ መንግስቴ። እና የዜማ ጥያቄ ያቀረቡበት ሁኔታም ተመልክተናል። አሁን በቅርቡ የሃይቅና የኮምቦልቻ የደሴ ሊያዝ ይችላል። ወደ አዲስ አበባ ከተማ ጨምርና ወደ አጎራባች ከተሞች ወደ ደብረ ብርሃን፣ ደብረ ሲና የመሳሰሉ ከተሞች እየጎረፉ ያለበት ሁኔታ ነው ያለው። ህዝቡ ስጋት ውስጥ ስለሆነ መንግስት እንደ መንግስት ወቅታዊና ተገቢውን እርምጃ ባለመውሰዱ የመጣ ነው ብሎ ፓርቲያችን ታራውን ያመጣው ማን ነው? ራሱ ነው ወይስ ማን ነው? አዎ መንግስት የብሔራዊ መረጃ ደህንነቱ ይሄንን ተከታትሎ ደርሶበት የሰሜን እዝ ሊወጣ ሲል ሆን ተብሎ እንዳይወጣ የተከለከለበት ከራሱ ከመንግስት በሰማነው መረጃ ነው። መንግስት ራሱ በፈጠረው ነገር ትርፋማ መሆን አልቻለም። ጥገናዊ ለውጥ እንዲመጣ አድርጎታል። ራሱም ጭምር በስብሻለሁ ብሎ በአደባባይ ጽንፍ ድረስ ሄዶ የራሱን አካላት የሚደግፉትን ማስወገድ ስለማይችል ከትህነግ ኃይሎች ጋር ሆነው እነዚህ እንደ ብአዴን፣ እንደ ኦህዴድ፣ እንደ ደህዴን የመሳሰሉ ድርጅቶች የሚተላለፈውን መመሪያና ደንብ ከላይ የሚሰጣቸውን ሲያስፈጽሙ የነበሩ ናቸው። ሀይ አላሉም፣ ለመታገል አልሞከሩም። እውነት ነው፣ አሁንም ቢሆን ይሄ መንግስት ስርነቀል ለውጥ ያመጣል የሚል እምነት የለም። በባህሪው ነው ይሄ እኮ። ጦርነቱ መቆም አለበት። በፊት ምንድነው ይሄም ቢያባራ ሌሎች ጦርነቶች ሊኖሩ ይችላሉ። ይሄ ልዩ ኃይል የሚባለው ህገ መንግስታዊ ስላልሆነ እነዚህን በስልጠና አብቅቶ ወደ ወታደራዊ እና ወደ ጦር ኃይሉ መለወጥ ነው ያለባቸው። እንኳን ለመንግስትና ለወታደር ሊረዳ ራሱም ተረጂ የሆነበት አግባብ ነው ያለው። ሰላም ጤና ይስጥልን የተወዳችሁና የተከበራችሁ ውድ የኛ መድረክ ፕሮግራም ተከታታዮቻችን፣ የኛ መድረክ ፕሮግራማችን ተጀምሯል። በዛሬው የኛ መድረክ ፕሮግራማችን እንደተለመደው አንድ አንጋፋ እንግዳ እዚህ ስቱዲዮአችን ይዘንላችሁ ቀርበናል። በወቅታዊ ሀገራዊ ጉዳዮች ላይ ያነሳን ከእርሳቸው ጋር ውይይቶች እናደርጋለን። ይህን ውይይት በመምራት አብሬያችሁ የምቆየው እኔ ወንድሙ አድማስ ነኝ። በዛሬው ውይይታችን በምናነሳቸው ሀሳቦች ላይ ሙያዊ ሀሳባቸውንና ምልከታቸውን ሊያካፍሉን እዚህ ስቱዲዮአችን ድረስ የተገኙት የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ በምህጻረ ቃሉ መሪ አቶ ገብረወልድ ወልደ ሰንበት ናቸው። ከእርሳቸው ጋር የሚኖረንን ቆይታ በመምራቱ አብሬያቸው የሚቆየው እኔ ወንድሙ አድማስ ነኝ። ተከታተሉን ዘንድ በድጋሚ የአክብሮት ግብዣችን ነው። እንግዳችን አቶ ገብረወልድ ወልደ ሰንበት የኢሃፓ መሪ አክብሮና ወዶ ለቃለ መጠይቅ እዚህ ስቱዲዮአችን ድረስ ስለተገኙልን በእናንተ በተመልካቾች ስም ከልብ ማመስገን እወዳለሁ። በድጋሚ ተከታተሉ። እንኳን ደህና መጡ። እንኳን ደህና ቆያችሁ። በኢትዮጵያ የፖለቲካ የፓርቲ ታሪክ የመጀመሪያው ወይም ትልቁ ቀደምቱም ሊባል የሚችለው ኢሃፓ እንደሆነ በርካታ ሰዎች የሚስማሙበት ሀሳብ ነው። በቅርቡ ይሄው አንጋፋ ፓርቲ የሀገሪቱን ወቅታዊ ጉዳዮችና ፓርቲው ወደፊት ተንቀሳቅሶ በሀገሪቱ አሉ የሚላቸውን ችግሮች ለመፍታት የሚያስችለውን የፓርቲ መዋቅር በደንብ ምድር ላይ ለማስረገጥ የሚያስችለውን ውይይት አድርጎ መግለጫዎችን አውጥቷል። በዚህ መግለጫ ላይም እኛ ቴሌቪዥን ተገኝቶ መግለጫችሁን ተከታትሏል። ጋዜጠኛውም ጥያቄዎችን አንስቷል። መግለጫ ከሰጣችሁ በኋላ በመንግስት ላይ ምን ለውጥ አያችሁ? የመግለጫችሁን ፍሬ እንዴት አያችሁት? በቅድሚያ የእኛ ቴሌቪዥን ይህንን እድል ለፓርቲያችንም ሆነ ለእኔ ስለሰጠኝ እጅግ አድርጌ በፓርቲ ስም አመሰግናለሁ። መግለጫ ካወጣም በኋላ ያየነው ነገር ቢኖር የህዝብ እንቅስቃሴና ትግሉን ህዝባዊ ለማድረግ አንዳንድ የፖለቲካ ድርጅቶች በተለይም በቅርቡ እንደና አብንና ሌሎች የመሳሰሉት ወጣቶችን የማስተባበር እና ከመንግስትም ደግሞ ጥሪ ለዚህ ይሄንን ትግል አርሶ አደሩ፣ ወጣቱ እና ፋኖ በአጠቃላይ ሆኖ ከወታደራዊ ከጸጥታ ኃይሉ ከሚሊሻው ከፋኖ እና ከሌሎች ጋር ከመጡት ጸጥታ ኃይሎች ጋር በመሆን መጠነ ሰፊ መከላከልና ማጥቃት እንዲደረግ ጥሪ የተደረገበት አግባብ አለ። ለዚህ ጥሪ ምላሽ የተሰጠበት ሁኔታ ነው ያለው እና ምናልባት አሁን የሚታየው ነገር ከበፊቱ ኃላፊነትን ወስዶ የተሻለ ለማድረግ የህዝባዊ ግፊቱን መኖሩ የፖለቲካ ድርጅቶች እና የዜማ ጥያቄ ያቀረቡበት ሁኔታም ተመልክተናል። ስለዚህ እንግዲህ እነዚህ የፖለቲካ ድርጅቶች ዋናው ነገር የህዝቡን እልቂት፣ የአገሪቷን ሀብት ብክነት እና የሰቆቃ በአጭር ጊዜ ለመመለስ እና ወደ ነበረበት ቦታ ለመመለስ እያደረጉት ያለ ነገር ነው ያለው እና በዚህ ደረጃ ምናልባት የምንገምተው መንግስትም እየወሰዳቸው ያሉ ነገሮች እስካሁን ለምን አልወሰደውም የሚለውን ነገር በወታደራዊ ትንታኔ የሚካሄድበት ቢሆንም በጦር ኃይል፣ በአየር ኃይል ቁልፍ የሆኑ
የጁንታውን ወይም የወያኔን ኃይል የመገናኛ የአቅርቦት የሎጂስቲክ የመሳሰሉትን ሊጎዱ የሚችሉ እንቅስቃሴውን ሊገቱ የሚችሉ ወደኋላ እንዲመለስ ሊያደርጉ የሚችሉ እርምጃዎች መወሰዳቸው ይበል የሚያሰኝ ነው። ዘገየ ነው የምንለው። አሁንም በአጭር ጊዜ ውስጥ ይሄ እንቅስቃሴ የበለጠ ተጠናክሮ ህዝቡም ተገቢውን ድጋፍ ሰጥቶ ህዝቡ የተያዙ አካባቢዎች በሙሉ ነፃ መውጣት አለባቸው ብለን እናምናለንና ምናልባት ግፊቱ የህዝቡም ግፊት ጭምር የጨመረበት ስጋትም የሆነበት አሁን በቅርቡ የሀይቅና የኮምቦልቻ የደሴ ሊያዝ ይችላል የሚል ስጋት ስላለ በርካታ ነዋሪዎች ከደሴ፣ ከሀይቅ፣ ከኮምቦልቻ እየፈለሱ ወደ አዲስ አበባ ከተማ ጭምርና ወደ አጎራባች ከተሞች ወደ ደብረ ብርሃን፣ ደብረ ሲና የመሳሰሉ ከተሞች እየጎረፉ ያለበት ሁኔታ ነው ያለው። ህዝቡ ስጋት ውስጥ ስለሆነ ይህንን ስጋት ሊቀንስ በሚችልና ስጋቱን አስወግዶ ውጤታማ የሆነ እርምጃ እንዲወሰድ እንጠብቃለን እና የተሻለ ነገርም እየታየ ነው። ይሄው ተጠናክሮ መቀጠል አለበት ብሎ ፓርቲያችንም ያምናል፣ እኔም አምናለሁ። አመሰግናለሁ። እስኪ እንደው ምናልባት እንግዲህ ከዚህ ጉዳይ ጋር በተለይ የመግለጫችሁም አንኳር ሀሳብ ይሄ ነው ያነሱት ሀሳብ ነው እና መንግስት የተናጠል ተኩስ አቁሙን ካደረገ በኋላ በተለይ ደግሞ በህወሓት ግፊት እዚህ ድረስ መድረሱ ያሳሰበ ጉዳይና በጣም አነጋጋሪ ጉዳይ እንደሆነ ይነገራል። ግን ከዛ ወጣ ስንል በመሰረታዊነት የዚህ ጦርነት መሰረታዊ ሀሳብ በማን ክፍተት የመጣ ሀሳብ ነው? ለምሳሌ መንግስት ከዛ በፊት የእርቅም የተለያዩ ተግባሮችን ሲያከናውን ነበርና መንግስት ባለው ልክ ትርፋማ ሆኗል ወይ? ጦርነትን ማስቀረት ችሏል ወይ? መጀመሪያ ይሰጋቸውን የነበሩ ነገሮች ንብረት እንዳይወድም ሰው እንዳይጠፋ ያለጋቸውን ነገሮች መጨረሻስ አላደረጋቸውም ወይ? አትርፏል ወይ? የመንግስት አጠቃላይ አካሄድ አትርፎታል ወይ? መንግስትን እንግዲህ እንደ መንግስት ይሄ ጉዳይ በሁለት ገጽታ ነው መታየት ያለበት። የመጀመሪያው እንደ ፓርቲ እየታየልኝ ማለቴ እንደ ፓርቲ ስናየው የመንግስትን የተደረሰበትን ድምዳሜና የተወሰደውን ነገር ከመገምገም አኳያ ነው። በወቅቱ መንግስት ለሶስት ዓመታት ያክል ወያኔን የህወሓትን ኃይል በመቀሌና በትግራይ ክልል ውስጥ እየተደራጀ እንዳለ አያውቅም ብለን መገመት አንችልም፣ ማሰብም አንችልም። ምክንያቱም በርካታ ትዕይንቶች ያሳዩ ነበር። ይልቁንም ይህንኑ ለመገዳደር በመቀሌ ስቴዲየም ውስጥ የትህነግ ኃይሎች ልዩ ኃይል አዘጋጅተው አሰልጥነው ሲያስመርቁና ተዘጋጅተንላቸዋል ሲሉ ከዛ በኋላ የጠቅላይ ሚኒስትሩ በአንድነት በወንድማማችነት ፓርክ ውስጥ ትዕይንት እንደዚሁ ተመሳሳይ ትዕይንቶችና መሳሪያዎች የታዩበት ነገር ነው ያለው። ይሄ መገዳደር የክልል መንግስቱ የትግራይ ክልል መንግስት ከፌዴራል መንግስቱ ጋር የመገዳደርና እንደውም በሞራል የበላይነት አሸንፋለሁ ብሎ በልበ ሙሉነት ያደረገውና የፈጸመው ነው። ስለዚህ ከዚህ አኳያ የመጀመሪያውም ቢሆን መንግስት እንደ መንግስት ወቅታዊና ተገቢውን እርምጃ ባለመውሰዱ የመጣ ነው ብሎ ፓርቲያችን ያምናል። ምክንያቱም በርካታ ሃይማኖት አባቶች፣ እናቶች፣ ምሁራን፣ የሀገር ሽማግሌዎች ሁሉ ተልከው ይሄ ጉዳይ ደም አፋሳሽ ነው፣ የሀገርን ሀብት ነው የሚጎዳው፣ በሁለቱም በኩል የሚያልቁት ኢትዮጵያዊ ዜጎች ናቸው፣ ስለዚህ ይሄ ወደ ጦርነት የሚወስደው መንገድ መዘጋት አለበት በተባለበት ጊዜ ወያኔ ትህነግ በትዕቢት በእብሪት እና እዚህ ያለውን መንግስት ፌዴራል መንግስቱን በማንቋሸሽ በመሳደብ ጭምር በመናቅ ያደረገውን ነገር የፌዴራል መንግስቱ ከሚገባው በላይ ትዕግስትና ዳተኝነት አሳይቷል የሚል እምነት ነው ያለው። በወቅቱ ቢሆን ኖሮ ይሄ ሁሉ እልቂትና ይሄ ሁሉ መስዋዕትነት አይከፈልም የሚል እምነት አለን። ስለዚህ እንደ መንግስት ትርፋማ ነው ብለን አናምንም። ምክንያቱም ወቅታዊ እርምጃ ሰራውን ያመጣው ማን ነው? ራሱ ነው ወይስ ማን ነው? አዎ መንግስት ይህን ያህል ሁሉ ይሄ ሁሉ ሲደረግ አንደኛ እንደ መንግስት ያንን ክልል ሊቆጣጠር የሚችልበት እንቅስቃሴው ምን እየተደረገ ነው፣ ምን እየተሰራ ነው የሚለው ነገር ዋሻዎችና ታናሎች እየተቆፈሩ መሳሪያዎችና ከባድ መሳሪያዎች የነፍስ ወከፍ መሳሪያዎችና ሌሎች ቁሳቁሶች እየተቀበሩና ለጦርነት ዝግጅት እየተደረገ ያለ የደህንነቱ የብሔራዊ መረጃ ደህንነቱ ይሄንን ተከታትሎ ደርሶበት ማክሸፍ ይገባ ነበረ። ይሄ አልተደረገም። ይሄንን አክሰት አልተጠቀመም።
የትም አይደርሱም በሚል ችላ ብሎታል። ስለዚህ ከዚህ አቋያ ይሄንን አንደርማይን ወይም ዝቅ አድርጎ በመመልከቱና የትም አይደርሱም በማለቱ በሰሜኑ እዝ ላይ የደረሰው እልቂት የዚህ ማሳያ ነው። የሰሜን እዝ ሊወጣ ሲል ሆን ተብሎ እንዳይወጣ የተከለከለበት ሌላ አዛዥ ከራሱ ከመንግስት በሰማነው መረጃ ነው። ሌላ አዛዥ ተሹሞ ወይ ተሰይሞ በሚሄድበት ጊዜ አንቀበልም እስከ ማለት የደረሰበትን ሁኔታ እያለ ይሄንን በምን ሁኔታ ነው ዝቅ አድርጎ ማየት ይገባ የነበረ? ስለዚህ መንግስት ራሱ በፈጠረው ነገር ትርፋማ መሆን አልቻለም። እንደውም የመንግስት ብቻ ሳይሆን ኪሳራው የህዝባችን የመላው ኢትዮጵያ ህዝብ ኪሳራ ደርሶብናል የሚል እምነት አለን ፓርቲ። እሺ፣ ሌላ እንደው ምናልባት እንግዲህ የተጠይቀው ምናምን ሊሆን ይችላል፣ ግን እንደው ወጣ ያሉ ናቸው ተብለው የሚታሰቡ ጥያቄዎችን ነው ማነሳለሁት እና ምናልባት ይሄ መንግስት ሲመጣ ከዛ በፊት የነበረውን የኢህአዴግ ስርዓት ያሉ በርካታ ችግሮች ተረድቶ በህዝብ ግፊት የመጣ መንግስት እንደሆነ ይታወቃል። ምናልባት ምንም እንኳ ከውስጥ የወጣ ቢሆንም እና ብዙ ሰዎች ባሉ ችግሮች ልክ የተዘጋጀ መንግስት የመሆን መንግስታዊ ግዴታው ነው ይላሉ። የተለያዩ ፓርቲዎችን ኢህአፓን ጨምሮ ሌሎች አካላቶችንም ሲያስገቡ መጠናት ያለባቸው ነገሮች ነበሩ። ይህ መንግስት የችኩልነት ባህሪ አለበት እና መንግስታዊ ጥናቶችንም የሚያደርግ መንግስት አይደለም ተብሎ ይተቻል እና የዚህን መንግስት አቋም ወይም መንግስታዊ ባህሪ እንዴት ነው የሚገልጹት? ምናልባት እስካሁን ባሳያቸው ውሳኔዎች ከዚህ በኋላም የሚመራው እሱ ነው እና ምንድን ነው ያሉ ነጥቦች ወይም ስጋቶች ምንድን ናቸው? እንዴት ነው የሚገልጹት? እንግዲህ እንደ መንግስት እንደተባለው በዳይሌክቲክስ ህግ መሰረት ምን ማለት ነው? ቅራኔዎች ውስጣዊ ቅራኔዎች ናቸው። ብዙ ጊዜ ጎልብተውና አድገው ወጥተው ከዛ ውስጥ የሚወጣው ይሄ እንግዲህ በብዙ ምሳሌ ሊታይ ይችላል። ምንድን ነው በአሁኑ ጊዜ ዳይሌክቲካል የሆነ አስተያየት ባይኖርም፣ ለምሳሌ አርሶ አደሩ እህል ሲዘራ ያ የዘራው እህል አፈር ውስጥ ገብቶ በስብሶ በአዲስ መልክ ይወጣል። ከዛ ውስጥ ነው የሚወጣው፣ ከውጭ አይደለም የሚወጣው። ስለዚህ ኢህአዴግ በርካታ የብሔር ድርጅቶችን አቅፎ የነበረ መሆኑና በውስጡ ችግሮች እንዳሉበት በውስጡ ብቻ ሳይሆን በህወሓት ውስጥም በ1990ዎቹ የተፈጠረው ይህን አመላካች የሚያሳይ ነው። ለጊዜው ተድበስብሶ ቢዳፈንም ወቅቱን ጠብቆ ከሌሎችም ጭምር ገንፍሎ ወጥቶ ይሄ አሁን የመጣው ለውጥ ጥገናዊ ለውጥ እንዲመጣ አድርጎታል። ይሄ ለውጡ የመጣው ከፍተኛ መስዋዕትነት ተከፍሏል እና ኢህአዴግ አንድ ላይ መቀጠል ባለመቻሉ ራሱም ጭምር በስብሻለሁ ብሎ በአደባባይ ራሱን ሂስና ግለ ሂስ ያደረገበትን ራሱን ለ17ና ለ19 ለ20 ቀናት በረጅም ግምገማ አድርጎ ወደ አንድ ነጥብ መምጣት ያልቻለበት ሁኔታ ነው የተፈጠረው። ስለዚህ ከዚህ አኳያ ይሄ መምጣቱ ክፋት አልነበረውም። ነገር ግን እዚህ ውስጥ የነበረው ኃይል ምናልባት ለውጡን እንዲመጣ ገፍቶ እንዲወጣ ካደረጉት ውጪ ሌሎቹ በርካታዎቹ በዛ ስርዓት ውስጥ ያደጉ የጎለበቱና ያበቡ በመሆናቸው አስተሳሰባቸውና አመለካከታቸው ቅጽበታዊ ለውጥ ያደርጋል ብለን አናምንም። እስካሁንም ድረስ በርካቶች ውስጥ ሆነው መሀልና መንታ መንገድ ላይ ቆመው በማድረግና ባለማድረግ በመሆንና ባለመሆን መካከል የሚዋዥቁ በአሁኑ የብልጽግና በፊት የኢህአዴግ አመራሮች አሉ ብለን ነው የምናምነው። ስለዚህ ከዚህ አኳያ ይሄንን ችግር ከስረ መሰረቱ ይፈታል የሚል የመንግስት ባህሪ የራሱ ባህሪ ነው። ምክንያቱም አንዳንድ ጥገናዊ ለውጦችን ነው እንጂ መሰረታዊ ለውጥ ሊያመጣ የሚችል መንግስት አይደለም ይሄ መንግስት። ምክንያቱም ከነበረው መንግስት ውስጥ የወጣ ስለሆነ በአመለካከትም በአስተሳሰብም ጽንፍ ድረስ ሄዶ የራሱን አካላት የሚደግፉትን ማስወገድ ስለማይችል ጥገናዊ ለውጦቹ ማድረጉ ለህዝቡ አክሰስ ሰጥቷል። እንደ ኢህአፓ ያሉና ሌሎችም ድርጅቶች ወደ ሀገር ውስጥ መግባታቸው አግባብ ነው። ነገር ግን አንዳንድ ድርጅቶች ወደ ሀገር ውስጥ ከገቡ በኋላ ግማሽ ጎናቸውን በሰላማዊ መንገድ፣ ሌላውን ደግሞ በትጥቅ ትግል ለማድረግ የሞከሩበት ሁኔታ ነው ያለው። ለምሳሌ እንደ ኦነግ አይነት አሁን ኦነግ ሸኔ ተብሎ የሚጠራውን ኃይል ከመቀሌ ከኤርትራ ሲገባ በመቀሌ በኩል አድርጎ ከነትጥቁ የገባበት አግባብ ነው ያለው። ይሄም አገባቡ ራሱ ለምሳሌ አንድ ሰው ለሰላማዊ ትግል ለማድረግ ወደ ሀገር ውስጥ የሚገባ ኃይል ትጥቁን ፈቶ ተሃድሶ ተሰጥቶት የጋራ መግባባት ተፈጥሮ ከሚዋሃድ ካለው መንግስታዊ ኃይል የጸጥታ ኃይል ጋር የሚዋሃድ ከሆነ በየደረጃው ተዋህዶ፣ ሌላው ደግሞ ወደሚመደብበት ወደ ሲቪሉ ነው መመደብ የሚገባው እንጂ ሙሉ ትጥቁን ይዞ መግባት አልነበረበትም የሚል እምነት አለን። ነገር ግን ለሁሉም ድርጅቶች ወደ ሀገር ውስጥ እንዲገቡ መደረጉ
በኢትዮጵያ ጉዳይ ላይ የባለቤትነት ስሜት አለን ባለቤት ነን ያገባናል የሚሉ ድርጅቶች የያዙትን አመለካከት ይዘው ነገር ግን በአንድና በአንድ ብቻ በሰላማዊ መንገድ ለመታገል እስከገቡ ድረስ ያንን ሰላማዊ መንገድ ተግባራዊ ማድረግ ነበረባቸው የሚል እምነት አለን። ስለዚህ መንግስት ባሉ ችግሮች አቋያ ችግሮችን ይፈታል የሚል እምነት የለንም። እንደ መንግስት በነበረው ሁኔታ ኢቨን አሁን ህዝቡ በመርጫ መርጧል ነገር ግን ምርጫዎቹ ላይም በርካታ ችግሮች አሉ። ኢትዮጵያ እንደ አገር ሉዓላዊት አገር ነች። የግዛት አንድነቷ መጠበቅ አለበት። በዚህ ረገድ እኛም ሆነ ህዝቡ ልዩነት የለንም። የመንግስት ጥያቄ የወንበር ጥያቄ ከማንሳት ይልቅ የአገር ህልውና ጥያቄ ወሳኝ በመሆኑ የነበሩ ችግሮችን አግሉቶ ያላስፈላጊ መንገራገጭ ማሳየት አስፈላጊ ባለመሆኑ ሁሉም የፖለቲካ ድርጅቶች ይሄንን በማድረጋቸው እንደኛም እንደ ፓርቲ ይሄንን ተቀብለን የህዝቡን ድምጽ ከነ ችግሮቹ የህዝቡን ድምጽ ተቀብለን ከመንግስት ጋር ቆመን የአገርን ህልውና የማስተበቅ የአገር ሉዓላዊነት የማስተበቅና አገሪቷ ወደ ሰላም ጎዳና የምታበራበት ይሄ የተነሳው ጦርነት የማያባራ ሳይሆን እንዲያባራ ተደርጎ ባጭር ጊዜ ወደ ሰላም እንድትመለስ በማድረጉ ጉዳይ ላይ ፓርቲያችን ከመንግስትም ከሌሎችም አገራዊ አንድነቱን ከሚደግፉና ለዚህም ከሚንቀሳቀሱ ኃይሎች ጋራ ይሰራል። እሺ ሌላኛው ጥያቄ እንግዲህ በተለይ አሁን ኢህአፓን በጠራው መግለጫ የተነሳ ጉዳይ አለና በተለያየ ምክንያት በተለያዩ ችግሮች የአማራ ህዝብ መሞት መሰቃየት መፈናቀል እንደ ትልቅ ምክንያት ተደርጎ ይወሳልና ብዙ ሰዎች ሲጠየቁ ምንድነው ምክንያቱ ተብሎ ሲጠየቁ የራሳቸውን ትንታኔ ወይም እይታ መልከታ ይሰጣሉ። የኔ ጥያቄ ግን የአማራ ክልል መንግስት የህዝቡን ህዝባዊ መንግስት ከመሆን አንጻር ወይም ደግሞ መንግስታዊ ባህሪያትን ከማሟላት አንጻር እንዴት የሚታይ መንግስት ነው? እንግዲህ የአማራ ክልል መንግስት በአማራ ክልል የሚገኙ የአማራ ህዝቦችን ብቻ ሳይሆን ሌሎችንም ህዝቦች ጭምር በአንድ ላይ አቅፎና ደግፎ መያዝ ያለበት መንግስት ነው። ይሄ መንግስት አንደኛ ቅድም እንዳልነው ብልጽግና ተብሎ ቢሰየምም እነዚህ የመንግስት አካል የሆኑት አብዛኛዎቹ በቀድሞ የኢህአዴግ ድርጅቶች ውስጥ የነበሩ ናቸው። በእርግጥ የሌሉም ሰዎች በርካታ አዳዲስ ሰዎች መጥተው ሊሆን ይችላል። አስተሳሰቡና አመለካከቱ ነው። ከዛ ውጪ ግን የአማራ መንግስት የአማራ ክልል ክልላዊ መንግስት በየቦታው የሚገኙትን በተለያዩ ክልል ለምሳሌ በኦሮሚያ ሊሆን ይችላል፣ በሶማሊያ ሊሆን ይችላል፣ በቤኒሻንጉል ጉሙዝ ሊሆን ይችላል፣ ወይም በሌሎች ቦታዎች በአፋር ሊሆን ይችላል የሚገኙትን አማሮች ደህንነት መጠበቅ አይችልም። ይሄ የእያንዳንዱ ክልል ኃላፊነትና የፌዴራል መንግስቱ ኃላፊነት ነው። ነገር ግን በዚህ ጉዳይ ላይ እያንዳንዱ ክልል ይሄንን የራሱን ዜጎች እንደሚያስጠብቅ ሁሉ እነዚህም ዜጎቼ ናቸው ብሎ አምኖና ተቀብሎ በተለይም ለበርካታ ዓመታት ለ50 ለ60 ለ70 ለ40 ዓመታት አብረው ኖሮ ተጋብተው አብረው የኖሩ ህዝቦች ስለሆኑ የአማራ፣ የኦሮሞ፣ የትግሬ፣ የቤኒሻንጉል በሚል ሳይሆን እነዚህ ህዝቦች ሊጠበቁ ይገባ ነበረ። ነገር ግን በተለይም በቤኒሻንጉል ጉሙዝና በኦሮሚያ በተለይም ምስራቅ ወለጋና ምዕራብ ወለጋ አካባቢ የኦነግ ሸኔ እንቅስቃሴና የጉሙዞች በቤኒሻንጉል ጉሙዝ እንቅስቃሴ ከትህነግ ጋር ሆን ብሎ የተቀፈቀፈና የተደራጀ በመሆኑ እነዚህን ህዝቦች ለማጥቃት ይህንን ቋንቋ የሚናገሩ የአማራ ተወላጆችን ብቻ ሳይሆን ቋንቋን የሚናገሩትንም ጭምር የሚያጠቃበት ሁኔታ ነው ያለው። ስለዚህ ከዚህ አኳያ ይሄ ኃላፊነት በመጀመሪያ ደረጃ የእያንዳንዱ ክልል መንግስታት ነው። ከዛ በተጨማሪ ደግሞ የፌዴራል መንግስቱ ከክልሎች ጋር ባለው ስርዓታዊ ህገ መንግስታዊ ስርዓትና ግንኙነት ምንም እንኳን ህገ መንግስቱ የተለወጠ ባይሆንም ህገ መንግስቱ ስለ ብሔሮች ስለ ብሔረሰቦችና ህዝቦች የሚያወራ ቢሆንም ስለ ዜጎችም ጭምር የተቀመጠ ነገር አለ። ያ መለወጥ ያለበት እንደሆነ ፓርቲያችን በተደጋጋሚ ያነሳል፣ ያምናል። ሆኖም ግን አሁን ባለው ሁኔታ ይሄ ባይለወጥም ማንኛውም ዜጋ በየትኛውም ክልል ውስጥ የመኖር መብቱ፣ ሀብት የማፍራት መብቱ፣ የመንቀሳቀስ መብቱ እንደ መንግስት የጸጥታ ኃይሎች ሊጠብቁለት ይገባል የሚል እምነት ነው ያለ። ይሄንን ባለማድረግ ግን በአንዳንድ መንግስታት አካባቢ
በተለይም በኦሮሚያ ምስራቅ ወለጋና ምዕራብ ወለጋ ለሚደርሰው፣ በቤንሻንጉል ጉምዝም ለሚደርሰው፣ አልፎ አልፎ በሌሎችም አካባቢዎች ለሚደርሰው እነዚህ መንግስታት ኃላፊነት አለባቸው። በየአካባቢው በየወረዳው በየዞኑ የሚገኙ አመራሮች ይሄንን ተከታትለው ከመጠበቅ አካባቢያ ባለማድረጋቸው ኃላፊነት ብቻ ሳይሆን ተጠያቂነትም ሊኖርባቸው ይገባል፣ እስከላይ እስከ ክልል መንግስት ድረስ የሚል ፓርቲያችን እምነት አለው። ከዚሁ ጋር ተያይዞ አሁን ያለውን የለውጥ መንግስት በራሱ የኢህአዴግ ስርዓተ መንግስት በዋናነት ይዘውረው የነበረው የህወሓት ቡድን በበላይነት ያንቀሳቀሰው ስለነበረ ነው። አሁን ባለው መንግስትም ቢሆን የአንድ ብሔር የበላይነት ይታያል የሚባል ሀሳብ አለ። በተለይ ደግሞ የኦሮሞ ብሔር የበላይነት ይታያል ተብሎ ሀሳብ ይሰጣል። እና ይህን ሀሳብስ እንዴት ነው የሚያዩት? አዝማሚያዎቹ ውስጥ እንዴት ነው? እንግዲህ እውነት ነው፣ በኢህአዴግ ጊዜ የበርካታ ብሔሮች ናቸው። በተለይም ደግሞ ዋናዎቹ ደቡብ ተብሎ በደቡብ ውስጥ ብዙ አሉ። በሌላ በኩል ደግሞ በአማራው ትግራይና ኦሮሚያ የሚል ነው። ሌሎቹ እንደ ንዑሳን ወይም ደግሞ እንዳልበለጸጉ ተደርገው ደጋፊ ተብለው ነው የሚታዩትና ያን ያህል እንትን አልነበረባቸውም። እነዚህ ግን በአንድ ላይ ሆነው ያስተዳድሩ ነበረ። ከዛ ውጪ እንግዲህ አሁን ሲለወጥ ሰዎች ይላሉ፣ ማሳያዎቹ ምንድን ናቸው የሚል በርካታ ነገሮችን የሚያሳዩ ሰዎች አሉ። ነገር ግን ይፋ የወጣ ነገር የለም። እነዚህ ከህወሓት በስተቀር የአማራው የደቡቡና እንደውም ሌሎቹንም ጨምሮ አሁን ሌሎቹ ገለል ተደርገው አጋር የነበሩት ተዋህዶበት እየተሰራ ነው ያለው እና ከዚህ አኳያ እንግዲህ ምናልባት ጠቅላይ ሚኒስትሩ ከኦሮሞም ከአማራም ተወላጅ ናቸው ዞሮ ዞሮ። ስለዚህ እና ይሄ ነገር በተለይ በኦሮሚያ አካባቢ የሚደርሰውን በማንሳት በአንዳንድ አስተዳደር አካባቢዎች የሚታዩ ሁኔታዎችን የመተካካት አድርጎ የመመልከት አዝማሚያ የተሳሳተ አዝማሚያ በመኖሩ ይሆናል። ግን እንደ ፓርቲ ይሄንን ገምግመን አሁን ያለው መንግስት የኦሮሚያ የበላይነት ያለው ነው የሚል መደምደሚያ ላይ አልደረስም። ነገር ግን እንዲህ አይነት ነገር ግን ካለ ሁልጊዜም እንደው ይቻላል ደሞ የሚለውንም በዛው ቢያስ ደስ ይለኛል። ህብረ ብሔራዊ ስለሆነ ፓርቲያችን በየትኛውም መልኩ አማራ፣ ኦሮሞ፣ ትግሬ፣ ሶማሌ የሚል አይደለም። ሁሉም በርዕዮቱ ዙሪያ ተሰባስቦ የሚታገልበት ነው። እንዲህ አይነት አስተሳሰብ ካለም የሚወገዝና ኢትዮጵያን የትም የማያደርስ ይልቁኑ ልክ እንደ ወያኔው አገሪቷ እንድትፈራርስና ግዛታዊ አንድነቷ እንዳይጠበቅ ሉዓላዊነቷን እንዳትጠብቅ የህዝቦቹ የኢትዮጵያዊነት አንድነት መንፈስ እንዳይኖር የሚያደርግ ስለሆነ እንዲህ አይነት ምልክት የሚታይባቸውና የሚያሳዩ ባለስልጣናትና ወገኖች ካሉ ከዚህ ተግባራቸው ቢታቀቡ ወይም ገለል ቢሉ እና ተገቢው እርምጃ የማስተካከያ እርምጃ በመንግስትም በኩል ከህዝብ ጥያቄ እስከቀረበ ድረስ የሚል ነገር ነው ያለው። ቢስተካከል ነው የሚሻለው እንጂ የትም አያደርስም። በአንድ በኩል አሁን ያለው ኢትዮጵያን ለማፍረስ ሲኦል እገባለሁ ያለው የትህነግ ኃይል ሲኖር ይህንኑ ሌላ ጊዜ ከተወሰነ ጊዜ በኋላ ደግሞ ሊተካ የሚችል ዝግጅት ከሆነ የሚኖረው ይሄ አገርን ከማፍረስ አኳያ ሲታይ የኢትዮጵያን ሉዓላዊነትና አንድነት ከመጠበቅ አኳያ የህዝቡን የቆየ የመተሳሰብ አብሮ የመኖር ባህል የሚያፈርስና ጥርጣሬን እንደ በፊቱ ማለት ነው። ትህነግ ኢህአዴግ ሲያስተዳደር በነበረበት ጊዜ ህዝቡ አንዱ አንዱን ይጠራጠራል። ባል ሚስቱን፣ ሚስት እንደዚህ ነው እስከ መጋባት ማቆም ድረስ የደረሰበት ሁኔታ እንዳለ እናያለን። ምክንያቱም የዘር ፖለቲካው ነገ ጠዋት የሚያስከትለው ነገር አይታወቅም በሚል አማራው ኦሮሞዋን ለማግባት፣ ትግሬው ኦሮሞዋን ወይም አማራውን ለማግባት በፍቅር ደረጃ ይሄ በዚህ የሚገደብ ባይሆንም ስጋቶች የነበሩበት ሁኔታ ነበር ያለውና ይሄንን አይነት ስጋት ሊፈጥር የሚችል በሀገራችን ላይ የሀገራችንን አንድነት ሊያናጋ የሚችል ስለሆነ ይሄ በፍጹም እንዲህ አይነት አመለካከት ያላቸው አመራሮችም ሆኑ ግለሰቦች ካሉ ሊወገዙ እንደውም ከኃላፊነታቸው ሊነሱና ባደረሱት ጥፋት መሰረት ለህዝብ ተጠያቂነትን ሊጠየቁ ይገባል። እስኪ እንደው እዚህ ላይ ምናልባት ብዙ ሰዎች ሀሳብ ሲሰጡ ጠቅላይ ሚኒስትር ዶክተር አብይ የእሳቸው ሀሳብ በጣም የተቀደሰ ሀሳብ ነው፣ ጥሩ ሀሳብ ነው። ነገር ግን ከስራቸው ያሉ ሰዎች ስለማያግዟቸው ነው እና ደግሞ ከዚህ በፊት ያለውን ድርብርብ ችግር በማንሳት ትንታኔ የሚሰጡ ሰዎች አሉ እና የአንድን መንግስት ጥንካሬ በመሪው መለካት ይቻላል ወይ?
እንግዲህ እውነት ነው ምንድነው የአንድ መንግስት ጥንካሬ መሪው የራሱ የሆነ ያንበሳውን ድርሻ ይዛል አቅጣጫ ማሳየት አለበት መመሪያ መስጠት አለበት ህግ ሆኖ እንዲወጣ ማድረግ አለበት ነገር ግን መሪው ብቻ ጠንካራና መሪው ብቻ በጎ አሳቢ መሆኑ ሀገር በትክክለኛ መንገድ ትመራለች አይደለም ማለት በህጋዊው ስርዓት ህገ መንግስቱን እና ሀገረ መንግስቱን ከመብራት አቋያ የምሁራኑ ድርሻ አለ የመንግስት ባለስልጣናት ድርሻ አለ እና የህዝቡም ጭምር ድርሻ አለ ስለዚህ ከዚህ አቋያ እሳቸው ጠንካራ ቢሆኑም እንግዲህ አሁንም መንግስት ለመተቸት ትንሽ ጊዜ ያስፈልጋል ምናልባት በፊት በነበረው ሁኔታ ግን ትልቁ ችግርም የስምና የእንትን ለውጥ ነው እንጂ መሰረታዊ የሆነ ለውጥ ሊኖር አይችልም የሚል ስጋት ነው ያለው ምክንያቱም ትላንትና ከትህነግ ኃይሎች ጋር ሆነው እነዚህ እንደ ቢአዴን እንደ ኦህዲድ እንደ ደህዴን የመሳሰሉ ድርጅቶች የሚተላለፈውን መመሪያና ደንብ ከላይ የሚሰጣቸውን ሲያስፈጽሙ የነበሩ ናቸው ሃይ አላሉ ለመታገል አልመከሩም በርግጥ አንዳንዶቹ ሲታገሉ ከኦሮሞ ከሆነ የወጡት ኦነግ ይባላሉ ከአማራ ከሆነ የወጡት ግንቦት ሰባት ተብለው ይሰየማሉ አይ ዶንት ኖ ከደቡብ ምን ተብለው እንደሚሰየሙ ባላውቅም እንደዚህ አይነት ፈረጃዎችና የማስፈራራት ነገሮች ነበሩ ስለዚህ እዚህ ውስጥ ያሉ ሰዎች ተገቢውን የአስተሳሰብና የአመለካከት ለውጥ አምጥቷል የሚል እምነት ባይኖርኝም ያን ጊዜም ቢሆን ቀና አስተሳሰብ ያገራ አገራዊ አስተሳሰብ ያላቸው ጥቂቶች እንደነበሩበት ይሄ ባይሆን ኖሮ ግን ይሄ ለውጡ ራሱ ዘላቂነት አይኖረውም የሚል ነው ያለኝ እምነትና ስለዚህ ከዚህ አቋያ ከስራቸው ያሉ ሰዎች ከተጠያቂነት አቋያ ምናልባት አሁን እንዳለ መፈረጅ የማይቻልበት ነገር ነው። በስካሁን መገመት አይቻልም ወይ ቀደም ይሄ መንግስት መሰረታዊ ለውጥ ያመጣል ብለን አናምንም የሚል ቃል ሰጥተው ነበር። አሁን ደግሞ ምናልባትም ስኪል ነው ለማየት ጊዜ የሚያስፈልገው ነው አሉኝና ሁለቱ ሐሳቦች እንዴት ይሄዳሉ? በስካሁን መገመት አይቻልም ወይ? ምንድነው ያዩት የተለየ ተስፋ? አዎ እንግዲህ ልክ ነው። ለውጥ የደረጃው አይነት ነው እንጂ ለውጥ በአንድ ምሽት የሚመጣ ጉዳይ አይደለም ሂደት ይፈልጋል ይሄ ሂደት ደግሞ ከአመራሩ ባሻገር ወደ አባላቱና ወደ መንግስታዊ መዋቅሩ ከዛም ወደ ህዝቡ የሚሰርጽበት አግባብ ነው ያለው ስለዚህ ገና ከጅምሩ ከመፈረጅ ይልቅ ምናልባት በፊት የነበረውን በሽግግር ጊዜ የነበረው ሁኔታ አድርገን ብንወስደው በአሁኑ በርካታ ምሁራን የተከላከሉበት በእውቀት ያላቸው እና አዳዲስ ሰዎች የገቡበት ስለሆነ ምናልባት የመቶ ቀን እቅድ ብለው ጠቅላይ ሚኒስትሩም ኦሪንቴሽን ሲዘጡ የሰማንበት ነው ያለውና ከዚህ አኳያ ይህ መንግስታዊ አመራር እውነት ነው አሁንም ቢሆን ይሄ መንግስት ስርነቀል ለውጥ ያመጣል የሚል እምነት የለም በባህሪው ነው ይሄኮ ይሄ ስለወደን ምን ለጥፍበት ስለጠላነው ደግሞ ጥገናዊ ለውጥ ነው የምንለው የመንግስት ባህሪ ራሱ ከመጀመሪያው ለውጡ ጥገናው ነው እንጂ ከስረ መሰረቱ ስረ እንደ አብዮት የሆነ ወይም ሪቮሉሽነሪ የሆነ አይደለም ስለዚህ እነዚህን ጉዳዮች በሂደት የሚታይበትና ግን እነዚህ ጽገናዊ ለውጦች ወደ ጋራ ስምምነት የሚያመጡን እንደ ህዝብ ለምሳሌ ትልቁ ችግር የነበረው ህገ መንግስቱን መለወጥ የሚቻልበት የብሔር ብሔረሰቦችን የበላይነት ከማድረግ ይልቅ ዜጎች በሄዱበት ቦታ የዜግነት መብቶች የሚከበሩባት የዓለም አቀፍ ህጎች እና የሀገር አቀፍ ህጎች የሚከበሩበት ሁኔታ መፍጠር ከተቻለ እና የትኛውም ዜጋ በየትኛውም የአገሪቷ ጥግ ላይ ሄዶ የመኖር የሀብት የማፍራት የመንቀሳቀስ ህጋዊ መብቱ እስከተገበ የህገ በላይነት እና ዲሞክራሲ እነዚህ መልካም አስተዳደር እንግዲህ በአንድ አይመጣም እንዲሰፍል ሊያደርጉ ይችላሉ ለዚህ መደላደል ሊፈጥሩ ይችላሉ እነዚህ ተፎካካሪ ፓርቲዎች የሚባሉት የሚያነሳቸው በርካታ ጥያቄዎች አሉ እነዚህ የህዝቡም ጥያቄዎች ናቸው ስለዚህ እነዚህን ጥያቄዎች ወደ ኡል ሊያመጣ የሚችል ሂደት ከተሄደ ቀስ በቀስ ከፍተኛ ለውጥ ሊመጣ ይችላል የሚል እምነት አለ ህወሓት ቡድን ለኩ እንደ ለኩ ሰው ራሱ ያብራራው ጦርነት አመት ሊሞላው ትንሽ ቀናት ነው የቀሩት እስካሁን በርካታ ህዝብ በመጠለያ በርዳታ ሌላም ነገር እየተደረገ ነው ያለውና ምናልባት ይሄ ጦርነት የሚረዝም ከሆነ ይሄ መንግስታዊ እድል ያገኛሉ ምንድነው የሚገጥሙት ነገሮች? በጣም ጥሩ ነው እንግዲህ
ጦርነት አውዳሚ ነው። ጦርነት ኢኮኖሚን የሚጎዳ ነው። ጤንነት ዜጎችን የሚጎዳ ነው። ትምህርት እንዳይኖር የሚያደርግ ነው። መሰረተ ልማቶችን የሚያወድም ነው። ሆስፒታሎችን፣ ትምህርት ቤቶችን በየጊዜው እናንተ በምትዘሩ ዜናዎች ሁሉ እያየንና እየሰማን ነው። ስለዚህ የአንድን ሀገር እድገት ወደኋላ የውሃልዮሽ ጉዞ ቁልቁለት የሚመራ ነው። ስለዚህ ይሄ ጦርነት የተከፈለው መስዋዕትነት ተከፍሎ በተቻለ መጠን በአነስተኛ መስዋዕትነት ብለን ነው የምናምነው ተከፍሎ ጦርነቱ መቆም አለበት። ይሄ ጦረኛና ይሄ መንግስት ፈልጎ ነው ያራዘመው የሚል ሐሳብ አለውት እንዴ? ማቆም አለበት የሚል ሐሳብ ሲሰጡ ምናልባት ለማቆም እንግዲህ ያቅሙን የተንቀሳቀሰ ይመስለኛል። እስኪ እንደ ያዩት ወይም የተደበቀ ነገር ካለ እሱን ያንሱት። እንግዲህ የተደበቀ ነገር ሳይሆን ፉል ፍሌጅድ መሆን አለበት፣ ያለውን ኃይል የሌለውን ኃይል በሙሉ አማጦ መጠቀም አለበት የሚል ነው እንጂ። ስለዚህ አልተጠቀመም ነው እምነቶ ምንድን ነው? አዎ አልተጠቀመም ማለት ይቻላል። በአንድ በኩል ግን ያለን ኃይል ወታደራዊ ኃይል ራሱ በከፍተኛ ደረጃ አሁን እየሰለጠነ ያለበት ነው። ምክንያቱም የሰሜን እዝ ላይ የደረሰው ከፍተኛ እልቂትና ጉዳት ባይገለጽም በጣም ከፍተኛ መሆኑ፣ አገሪቷ በተመጣጣኝ ደረጃ የነበሯት ወታደራዊ ኃይሎችና የጸጥታ ኃይሎች አብዛኛዎቹ እንደውም የትህነግ ኃይሎች በመሆናቸው ወደዛ ጎራ ከርተው በመሄዳቸው እየሳሳ ነው። ስለዚህ ይሄንን ወደ ነበረበት ለመለስና ወደ ከፍታ ለማድረስ እየተደረገ ያለው የስልጠናና የማብቃት ስራ አለ። ይሄ ራሱን የቻለ ጉዳይ ነው። ከዚህ ጋር ይሄ ብቻ የሀገር ውስጥ ብቻ ሳይሆን ከሱዳንም ጋር ያያያዛል። ወደፊት ምንድነው ይሄም ቢያባራ ሌሎች ጦርነቶች ሊኖሩ ይችላሉ። የኢትዮጵያ ግዛት በሱዳን ተይዟል የሚል ስለዚህ ከዚህ አኳያ ነው ባለን አቅም ህዝቡም ጭምር ተረባርቧል። እንደምናየው ፋኖ፣ ሚሊሻው፣ ልዩ ኃይሉ እነዚህ ሁሉ እና በእኛ እምነት ምናልባት ይሄ መንግስት ራሱ የሚያዩ ከክልል መንግስታት ጋር ተነጋግሮ ይሄ ልዩ ኃይል የሚባለው ህገ መንግስታዊ ስላልሆነ እነዚህን በስልጠና አብቅቶ ወደ ወታደራዊ እና ወደ ጦር ኃይሉ መለወጥ ነው ያለባቸው። የአካባቢ ጥበቃ ከፖሊስ ጋር ሚሊሻው በቂ ነው የሚል እምነት ነው ያለን። ይሄ ሲሆን ምናልባት የወታደራዊ ኃይላችን ይጠነክራል። አሁን ያለውን ብቻ ሳይሆን ለወደፊትም መዘጋጀት ስለሚያስፈልግ ነው። እስኪ አሁን ካነሳናቸው ነጥቦች አንጻር ምንድን ነው እድል ይኖረዋል ወይ? የመንግስት እድል ይኖረዋል ወይ? እንግዲህ በእኛ እምነት አሁን ባለው ሁኔታ ከቀጠለ ጦርነት ቅድም ገልጨዋለሁ ምን አይነት እንደሆነ መሰላቸት ይመጣል። ከኋላ ደጀኑም እርሻው፣ ከብቱ፣ አዝመራው፣ ንግዱ፣ ሌሎችም ጉዳዮች ወደኋላ የተመለሱበት ነገር ነው ያለው። ራሱ ሰው እንኳን ለመንግስትና ለወታደር ሌላ ራሱም ተረጂ የሆነበት አግባብ ነው ያለው። ስለዚህ ይሄ ከሆነ ለመንግስት ለራሱ ያሰጋዋል። መንግስት እኮ በህዝብና በወታደራዊ ኃይል በደጀን ሲደገፍ ነው። ይሄ ለረጅም ጊዜ የሚቀጥል ከሆነ ወደ ሲቪል ወር ነው ሊለወጥ የሚችለው። የእርስ በርስ ሁሉም ቦታ ላይ ሁሉም ራሱን ለመከላከል ወዳልሆነ ቅራኔ የሚፈለገውም ይሄ ነው። አሁን በተነግ የሚፈልገው አማራውን ከኦሮሞ፣ ቤኔሻንጉሉን ከአማራው ከኦሮሞ፣ እንደዚህ ከትግሬው እያደረገ እርስ በርስ እንዲናቆርና እንዲጠፋፋ ነው የሚፈልገው። ይሄ ከሆነ የኢትዮጵያዊው አንድነትና የኢትዮጵያዊ አመለካከትና አስተሳሰብ የማይኖርበት ሁኔታ ስለሆነ ያለ መንግስት ለህዝብ ብቻ አይደለም የመንግስት ህገ መንግስቱን አገረ መንግስቱን የመንግስትን ስርዓትና ሂደት ለመጠበቅ ሲል የሚቻለውን ሁሉ ማድረግ አለበት የሚል እምነት ነው ያለኝ። ይሄ እንግዲህ ወታደራዊ ትንታኔም ስለሚፈልግ ነው። አንዳንድ ጊዜ ተደፍሮ እንዲህ ማድረግ አለበት ተብሎ በውጭ የሚነገር አይደለም። ምንድን ነው ታክቲክና ስትራቴጂው? የተለያዩ ነገር የግብአት ሁኔታዎች አሉ፣ የስንቅ የሎጂስቲክ ጉዳይ አለ፣ የቦታው አቀማመጥ አለ። እንደሚባለው እንደምንሰማው ከሆነ ትህነግ ያለውን ወጣት ያሉትን አሮጊት ሽማግሌ ቄስ ሳይል አሰልፎ በህዝባዊ ማዕበል አይነት ነገር እያደረገ ነው። ስለዚህ ይሄም ከሆነ አሁን ባለፈው ገዱ አንዳርጋቸው የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ ሲገልጹ ነበርና ይሄንን መለወጥ አለበት፣ ኢትዮጵያም ቢሆን ይህንን መጠቀም አለባት፣ ያንን ባላንስ ለማድረግ የሚል አመለካከት አለን። ይሄ ደግሞ የተጀመረበትም አግባብ ነው ያለ። በሰሜን ጎንደር የታየውም ይሄው ነው። ስለዚህ ይሄንን ህዝባዊ ማዕበል በሌላ ህዝባዊ ማዕበል፣ በተጨማሪ የቋሚ መደበኛ ውጊያ ብቻ አይደለም የሚደረገው፣ የጎሬላ ዋይፈራ አሁን የሽምቅ ውጊያም ስላለ ይሄንን ሽምቅ ውጊያ በወጣቶችና በአርሶ አደሮች አካባቢያቸውን እያለሙ እየጠበቁ መታጠቅ አለባቸው። ምክንያቱም ስላልታጠቁ ጭምር ነውና በዚህ መልክ መከላከል ያስፈልጋል የሚል እምነት አለኝ። አመሰግናለሁ ለነበረን ቆይታ። እኔም ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ።
የተወደዳችሁና የተከበራችሁ ውድ የኛ መድረክ ፕሮግራም ተከታታዮቻችን ፕሮግራማችን ይህን ይመስል ነበር። ይህን ፕሮግራም በመምራቱ አብሬያችሁ የነበርኩት እኔ ወንድሙ አድማስ ነኝ። በዚህ ፕሮግራም ላይ ሙያዊ ሀሳባቸውና ትንታኔያቸውን የሰጡን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ በምህጻረ ቃሉ ኢህአፓ መሪ አቶ ገብረወልድ ወልደሰንበት ነበሩ። ስለተከታተላችሁን ከልብ እናመሰግናለን። በያላችሁበት ሰናይ ጊዜ። በድጋሚ እንግዳይን በእናንተ በተመልካቾች ስም ከልብ ማመስገን እፈልጋለሁ። እግዚአብሔር ይስጥዎት።